ችግር ጆም ጥንቅ ነኝ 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 አይዞ መብራቴ ጮሬ ነይ ፈሪ መታ ያዳነ ነጋው መታ ያዳነ ነጋው። አይ አሁን ነው መምጣት። ፈጠን ፈጠን እያደረጋችሁ ጎሽ፣ ወደዚህ ነው የሚመቸኝ። አዎ ጎበዝ፣ ፈርም። ነይ ያዥ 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 ነው ፈርም። ጻፊ ሙጭቀር ማረግ ነው። አረ አዎ እዚች ጋር አይዞሽ ሙጭርጭር ሰፋ አድርገሽ ወደዛ ወደዛ አንጣ። ሙሉ ወርቅ መኩሪያ ዳነ ሰፋ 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 አድርገሽ አንጣ። ትምህርት ቤት አልገባችም? ትምህርት ቤት ገብተሻል? መፈርፈርም እንደዚህ መፈረም ወጨርጨር ማለት ነው። ገበያ ነው ዳኛ። ይህችን ሴት የተደገመ ስለሆነች አውጥተናል። ቀጥል ቀጥል፣ ተረኛን አስገባ። ቀጥል ፎረፎር መድኃኒት አለ እኮ ሆስፒታል ሆስፒታል መውሰድ አለብሽ። ጀግና ሐኪም ቤት ውሰጂ፣ ይድናል። እሺ አልጋ ላይ ስዩ ሞጨርጨር አርጊ፣ ሞጨርጨር አርጊ። ዋይ ጣፊ ያዙ ይመስል ያነው ቸላር መክ ውር ገና ማሉ አያውቃክ እሺ፣ ብሩ ንጉስ ጻጫይ እንጭርጭር ጻብርዱ ያ ጀግና ክጅሎሽ ያደርቃ ክተከግሎሽ ጀ እሺ አመተው አመተው ለለ እየቆረጥከኝ መቼም አይደለም። እዚህ ጋር
የተከበራችሁ ባላገሩ ማህበርተኞች ሰላማችሁ ይብዛ በያላችሁበት። ባላገሩ ተሾመ ነኝ። አሁን እዚህ ሰቆጣ እገኛለሁ። እንደምታውቁት እንግዲህ ሰቆጣ ከአማራ ክልል ካሉ አካባቢዎች በጣም የተጎዳ አካባቢ ነው። ቤቢዬ ና ደህና ነህ? እና እዚህ ጋር እሺ፣ በጣም የተጎዳ አካባቢ ነው ውዶች። ብዙ ህዝብ ተፈናቅሏል። ብዙ ህዝብ ከቀየው ወጥቷል። እኛም እዚህ የተገኘ ነው ከሸዋ ሰላምና ልማት ማህበር ከእንግሊዝ ሀገር የተላከ ለወለዱ እናቶች፣ ለሚያጠቡ እናቶች ለበዓል ሙያ ወይ ለአንዳንድ ነገር መግዣ እንዲሆናቸው ከወገኖች የተላከ ከእናንተ የተላከን ገንዘብ በሸዋ ሰላምና ልማት ማህበር በኩል በሸዋ ሰላምና ልማት ማህበር በኩል የተላከ ከፕሮፌሰር ሲሳይ ጋር ተገኝተናል። ባየሁት ነገር በጣም አዝኛለሁ። ይህ ማህበረሰብ ጀግና ማህበረሰብ ነው። የስልጣኔ መስራች ነው። መደገፍ ያለበት ነው። ምናልባትም በተፈጥሮ ትንሽ በድርቅ የሚጎዳ አካባቢ ነው። እባካችሁ ለወገኖቻችን አለን አነሰ በዛ ሳትሉ ለወገኖቻችሁ፣ ለወንድሞቻችን፣ ለእህቶቻችን፣ ለህፃናቱ እንድታግዙ እፈልጋለሁ። በእግዚአብሔር ይሁንባቸው። በኢትዮጵያ አምላክ እኛ ደጎች ነን። የደጋ ህጎች ልጆች ነን። የጀግና ልጆች ነን። እባካቸው እነዚህን ህፃናቶችን እናስብ። የእርሶ ልጅ፣ የእኔ ልጅ፣ የሁላችን ልጆች በሰላም ውለው ያድራሉ። እግዚአብሔር ይመስገን። እነዚህም ህፃናት አንድ ሀገር የሚኖሩ የሀገር ተስፋዎች ስለሆኑ እንድናግዛቸው፣ ሀገራቸውን እንደ ከፍ እንዲያደርጉ ካሁኑ ልናግዛቸው ይገባል። እርጓቸዋል፣ ጠምቷቸዋል፣ ቸግሯቸዋል፣ ከቤታቸው ወጥተዋል። ስለ እግዚአብሔር ብላችሁ እናግዛቸው። እርግጥ ነው በተለያየ አካባቢ ተፈናቃይ ያለ፣ ብዙ ጉዳቶች አሉ። እባካችሁ የሁሉም አካባቢ እንድናግዝ አደራ ማለት እፈልጋለሁ። ባላገሩ ተሾመ ነኝ ከሰቆጣ ብሩክ ጊዜ።